የሆነ አይቀናልህም አይከናወንልህም የሚል መንፈስ ይያለ ጆቻቹን አንሱና ይቀናልኛል። ሰዎች ውጤታማ የሆኑበት ምድር ላይ አንተ ውጤታማ ብትሆን ልዩነት ላይ አመጣ ይችላል። ነገር ግን የማይቻል ቦታ ላይ አይሆንም የተባለ ቦታ ላይ አይከናወንም የተባለ ቦታ ላይ መከናወን ይቻላል። ሰው ታማኝነቱን በሚጥልበት፣ ሰው ቅንነቱን በሚጥልበት፣ ሰው ትጋቱን በሚጥልበት፣ ሰው ለቅድስና ያለውን አቋም በሚጥልበት ቦታ ላይ ሰውየው አይጥልም። ዝም ብሎ አሁን እንደው በቃ ጸልያለሁ ስለተባለ በፉከራ ይሆናል አይሆንም። በጌታ በኢየሱስ ስም ይሆንባቸዋል። እርኩስ መንፈስ ይጠረጋል፣ ልዩ መንፈስ ያገኛል። እሰፈርህ ላይ ትልቅ ሆኖ ገኖ የሚወጣው ኢየሱስ ክርስቶስ ብቻ ይሆናል። አጠገባቸው ካለው ሰይፍ ይልቅ በልጦባቸዋል። ጀግናማ መወለድ አለበት። በቀላሉ ትጥቁን የማይፈታ በቀላሉ የማይማረኩ ልጆች መቀስቀስ አለባቸው። ወሬ ትጥቅ ማስፈታቸው፣ ሐሜት ትጥቅ ማስፈታቸው፣ ጎሰኝነት ትጥቅ ማስፈታቸው፣ ገንዘብ ትጥቅ ማስፈታቸው፣ ዝና ትጥቅ ማስፈታቸው፣ ልጆች መቀስቀስ አለባቸው። በዚህ መንፈስ በኢየሱስ ስም እባርካቸዋለሁ።